እንደዚህ አይነት ስምና ክብር የሚገባው ለኔ ነው ብዬ በፍጹም አላምንም። ክብሩን ሁሉ እግዚአብሔር ይስጥ። በመከተልም እጅግ የተወደዱ ወንድሜ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሐሳብ ከኛ ጋር እንዳሉ በማሰብ የክብርና ምስጋና ለሳቸው ይድረሳቸው። ምናልባት የሰላም ሚኒስቴር እና እዚህ ያላችሁ ሰዎች እንደምትፈቅዱልኝ በማመን በብዙ መከራ በብዙ ችግር በብዙ ደህነት አብረው እንደነበሩ ወንድሞቼ ጓደኞቼ እና የነሱ ሁሉ አስተባባሪና መሪ የነበረው የደህነት ጓደኛዬ እና ወንድሜ ለማ መገርሳ የዚህ ክብር ባለቤትና መሪ ስለሆነ የዛሬ ሽልማቴን ኢትዮጵያን እንድሸልመው እንድትፈቅዱልኝ። እዚህ ከፊታችሁ ቆሞ እጣ የወደቀበት ሰውዬ እስከ ሰባተኛ ክፍል ድረስ አንድም ቀን አልጋ ላይ ተኝቶ የማያውቅ በመደብ ላይ ያደገ የደሃ ልጅ ነው። ሰባተኛ ክፍል እስከ ደረስኩበት ጊዜ ድረስ ሁልጊዜ የሚመተኛው መደብ ላይ ነው የነበረው። ከሰኞ እስከ አርብ ከተማርን በኋላ አርብ ከእረፍት በኋላ እስከ 6 ሰዓት የኛን ትምርት ቤት ጭቃ ለቅልቀን ነበር ምን ሄደው። ቅዳሜና እሁድ አድጎ ደርቆ ሰኞ ስንመጣ እንድንማርበት ቁንጫ ስለሚያስቸግር ማለት ነው። ከዚያ በኋላ ያሳለፍኩት ህይወት የሚታወቅ ሲሆን በልጅነት አምሮዬ መደብ ላይ ከመተኛቴ በፊት ተንበርክካ የምትጸልይልኝ የምታበረታኝ ሁሉ የሆነው እንደሚሆን በየቀኑ እየነገረች ያሳደገችኝ እናቴን ማመስገን ፈልጋለሁ። ውዷ ባለቤቴ ጀግና የእናቴ ምትክ ስለሆነች እሷንም ማመስገን ፈልጋለሁ። መላው የኢትዮጵያ ታዳጊዎች እጅግ ደሀ ብዙ የማያውቅ ይህ ሁሉ ክብር የማይገባው ሰው እንዲህ ሆኖ መከበር የሚችል ከሆነ እናንተ ከሱ የተሻለ እድል ያላችሁ ሰዎች ከሱ የተሻለ ጊዜ ላይ ያላችሁ ሰዎች ብዙ መሆን ስለምትችሉ ለመከበር መጀመሪያ ሁሉ ነገር ይሟላ ሳትሉ በችግር ውስጥ ብትሆኑ ትልቅ ያለማችሁ እንደተባለው በፊዚክስ በኬሚስትሪ ነሎሬት ጸጋይን የመሳሰሉ ድንቃ ድንቅ ጸሐፊያን ተፈጥረው ኢትዮጵያ በዚያም መስክ ስሟ እንዲጠራ ተክታችሁ እንድትሰሩ በታላቅ ትህትና ላሳስባችሁ ፈልጋለሁ።